እቺ ጥያቄ በጣም ነው የምወዳት። can you make your annual income your monthly income? ኤክሳይት የሚያደርግህ እንድትንቀሳቀስ የሚያደርግህ ፍላጎትህ ምንድን ነው? ህልምህ ምንድን ነው? ምን ትፈልጋለህ? ምን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? ሁሉ ሰው የራሱ ኤክስፒሪየንስ አለው። ባለፈ ሀይሌ ኢንተርቪው ሲያደርጉት ለምንድን ነው ጎበዝ ሯጭ አሁንክ ስትል ችግሬ አላቸው። ችግሬ ምክንያቱ ባደኩበት ሰፈር ምን የለም፣ ትራንስፖርት የለም። ጠዋት ተረስተን እንሮጣለን። መሮጣችን ያልቀረ ለምን በደንብ አንሮጥም አለ። ይነ ላይክ ለሁሉ መሮጥ ይታይሃል አይታይህም? ለእሱ ግን ታየው። ለአመል ማለ የሚታይ ለእኔ አይታየኝም። ለእኔ የታየኝ ለአቤል አይታየም። አር ዊ ክሊር? ሶ ዋት ዱ ዩ ዋንት ዋት ኤክሳይትስ ዩ? አሁን አንድ ኤግዛምፕል ልሰጣችሁ ነው። ህልም ለምን እንደሚያስፈልግ እቺ ጥያቄ በጣም ነው የምወዳት። ካን ዩ ሜክ ዮር አኑዋል ኢንካም ዮር መንዝሊ ኢንካም? አሁን አሳይመንት ልሰጣችሁ ነው። ሁላችሁም ወረቀትና እስክሪብቶ ያዙና በወር የምታገኙ ጻፉ። በወር የምታገኙ ጻፉ። ወርሃው ገቢያችሁ ዜሮ ብቻ ጻፉ። አንድ ብር መጻፍ ይቻላል። ዜሮ ብታባዛውም ብደምረውም ዜሮ ነው። መኮረጅ አይፈቀድም። ይሄ ለሰው ደሞስ ያልጻፈ ሰው አለ እንዴ? ወርሃዊ ገቢያችሁ ሀብታም ተጻፈ? አካባቢ ያለ ሰዎች ሁሉም ጽፈዋል። እሺ አሁን በአስራ ሁለት አባዙት፣ ታይምስ 12 በሉት። ኢዝ ኢኳልስ ቱ ጻፉ። ካልኩሌተር ካስፈለጋችሁ ከባድ ነው። በአመት የምታገኙት ማታውቁት ከሆነ በጣም አስቸጋሪ ነው። ወይ በወር እንደሱ አይደለም የምታገኙ ማለት ነው። አሁን ስለ ወርሃዊ ገቢያችሁ አስቡ። ያባዛችሁ አመታዊ ለማግኘት ነው። አሁን በወር ሁሉ ሰው እየኖረ ነው አይደል? በወር የምታገኙ ትልቅም ይሁን ትንሽም ይሁን እያገኛችሁ ነው አይደል? አሁን የወሯ ቤት ኪራይ ትከፍላለች፣ የሆነ ነገር ታደርጋለች። ለአንድ ሰው ሙሉ ሊሆን ይችላል፣ ለአንድ ሰው ሙሉ አይደለም። አሁን ሙሉ ከሆነ በቃ ችግር የለውም። ማሻሻል የምትፈልጉ ከሆነ እሺ፣ ማትፈልጉ ከሆነ ኢስ ኦኬ። ግን ማሻሻል ለምትፈልጉ ሰዎች ማለት ነው። እቺ ችግር አላት፣ እስከ የኔ ወርሃዊ ገቢ ችግር አለባት፣ ማደግ አለባት የምትሉ ሰዎች አዎ፣ መጠየቅ አለብኛ መጀመሪያ ማትፈልጉት ድረስ እንዳላወራ። አሁን ኤግዛምፕል ነው ይሄኛው። ገንዘብ እንደ ኤግዛምፕል ልጠቀምበት በጣም ቆንጆ ነው፣ ምክንያቱም ይደመራል፣ ይቀነሳል፣ ይባዛል፣ ይለካል። ብዙ ነገሮች የማይለኩ አሉ፣ የስኬት ነገሮች የማይለኩ። ገንዘብ የሚለካ ነገር ነው። ኢትስ ቨሪ ኢዚ ቱ ዲስካስ አባውት፣ ብዙ ጊዜ አይፈጅም። ኤኒዌይ አሁን ለምሳሌ እኔ ያንሰኛል ደሞዜ በማነሱ እንደዚህ እንደዚህ ይጎድለኛል ብሎ የሚነግረኝ ሰው ሳምበዲ፣ አንድ ሰው እኔ በወር የሆነ ያክል ገንዘብ እያገኘው ነው ግን ያንሰኛል የምትሉ ሰዎች ከን ይቴል ሚ፣ ደሞዜ ያንሰኛል። ለምሳሌ ቤት ኪራይ ከከፈልኩ ሁሌ የምሰጠው ኤግዛምፕል አለ፣ አምስት ሺ በወር አምስት ሺ የሚያገኝ ሰው አለ አይደል? ብዙ ሰው አምስት ሺ ቤት ኪራይ ከከፈለና እንትን ካደረገ ያልቅበታል። ስለዚህ ብድር ይገባል። በሚቀጥለው ወር አምስት ሺ ስትመጣ መጀመሪያ ብድሩ ይከፍላል፣ ከዛ ቤት ኪራይ ይከፍላል፣ ከዛ የለውም፣ ከዛ ደግሞ ወደ ብድር ነው የሚገባው። በጣም አሰልቺ ነው። እና እንደ እሱ አይነት ህይወት የምንኖር ከሆነ ሌላ ቁም ነገር ለማሰብ ጊዜ የለንም። ሁሌ በቃ ሀሳባችን ቤት ኪራይ፣ ብድር፣ እዳ፣ ኪሳራ ነው። ተአምር የሆነ ሀሳብ ለማሰብ ተአምር የሆነ ስራ ለመስራት ጊዜ የለንም። ገንዘብ የሚያደርገው ነፃነት ይሰጣል፣ እንድታስብ፣ እንድትኖር፣ እንድትሰራ ማለት ነው። አሁን እንዴት እንደሚቻል አታውቁም፣ እንዴት እንደሚቻል አታውቁም። ግን ሌትስ ጀስት ሴይ በአመት የምናገኘው ገንዘብ አለ አይደል? ስንት ነው? እስከ አውሩት። ይሄ የራሳችሁ በአመት የምታውሩት አውሩት፣ እንደ እብድ አውሩት፣ ችግር የለም። ሮቤል ምን ነው በዛብህ እንዴ? አውሩት፣ አውሩት። ጀሰይት አንድ ላይ ሰይት ቢዩቲፉል። አዎ የራሳችሁ ድምፅ እንድትሰሙ ነው የፈለግኩ።
አሁን በአመት የምታገኙት በምን በሆነ ተአምር እንዴት መሆኑ አናቅም እኮ እንዴት እንደሆነ አናቅም ግን በወር ብታገኙት ሀሳቡ የሆነ ትንፋሽ ይሰጠናል አይደል የሆነ ኦክሲጅን ይሰጠናል ዋው እንደሱ ቢሆንማ ህይወቴ የተሻለ ሊሆን ነበር አሁን እንዴት አድርጋ እንደምታሳካው አጣቀም ግን you have an idea አመታዊ ገቢህን ወርሃዊ ማድረግ የምትችልበት you have a silly idea አሁን ማሰብ ትጀምራለህ አመታዊ ገቢህ ወርሃዊ ባደርገው እንዴት አድርጌ እንደማደርገው አላቅም ግን ቢሆን ኖሮ በጣም አሪፍ ይሆን ነበር ግን አብዛኛው ሰው ይሄ ሐሳብ ሲሰማ ምን እንደሚለው it's not logical way good ቦናስ ቆብ ይጨምርልና አሪፍ ነበር እንጂ አመታዊ ገቢ ደሞ ወርሃዊ ላደርገው ይሄማ ማይሆን እብድ ሐሳብ ነው የሚለው እንዴት እንደምታደርገው አላወቅም ማለት ማድረጋችን ማለት አይደለም ምክንያቱም እነዚህ ሰዎች ስላበዱ ናቸው አስቡትና እና ኤር ራይት ብራዘርስ መቼም ስለነሱ አውርቼ አልጠግብም ምክንያቱም ብረት መረብ እዚህ ክላስ መጥቼ አሜዚንግ ስትመጡ ታስተውሳላችሁ አይደል ይሄ ወረቀት መብረር ይችላል ቢስጠይ ካብዛኛ ሰው ምን ነው የሚለው ለወረቀት ባለፈ አንድ ሰው ያየው ወርድ ሪከርድ ሰበረ በወረቀት መብረር አንድ ሰዓት ሙሉ አበረረ አንድ ወረቀትና ወርልድ ጂኒየስ ሪከርድ ተመዘገበ እነሱ ግን ብረት ነው ያበረሩ ከነሱ ከነ መኪና እነሱ የጀመሩት ቴክኖሎጂ አሁን የበላ የጠጣ ሻወር ይወሰድ ከፈለከው ሀገር ለ15 ሰዓት ጓዛለ እሱ ከተቻለ ያንቸልም ለምን ማይቻለው ራይዝ ብራዘርስ ድንቅ የፈጣሪ ልጆች ናቸው እኔ እናንተ ድንቅ የፈጣሪ ልጆች ነን ሁላችን በፈጣሪ አምሳል ነው የተፈጠርነው አንድ ነን ሌላ ቦታዎች ሳሰለጥን አንድ ነን ስል ብሔር የሚባል የለም ለማለት ነው የምጠቀመው እዚህ ጋር አንድ ነን ስል ግን እኔ 1 ሚሊዮን በወር ከሰራው አንቺም 1 ሚሊዮን በወር መስራት ትችያለሽ እሱ 10 ሚሊዮን በወር ከሰራ እኔ 10 ሚሊዮን በወር መስራት ጥያቄው ትፈልጋል አሁን ማሰብ ያስፈልጋል ችግርህን አንዴ ይቆይና አረፍት ስጦ አንዴ ችግሩን አይሬት ማሄድ ችግሩ አንዴ አረፍት እንስጦ በህይወታችሁ ችግር አለ አይደል ምን አለስ ከአንዴ እናባረው አንዴ ምን አለ በህይወት ችግር በግል ችግር አለ ተመስገን በቤተሰብ ችግር አለ ተመስገን የታመመ ሰው አለ ተመስገን በአገሪቷ ችግር አለ ተመስገን በአህጉሯ ችግር አለ ተመስገን በአለም ችግር አለ ተመስገን አንዴ ይቆይሱ አሁን እንደ ህፃን ልጅ እናስብ ቢቻልስ አመታዊ ገቢው ወርሃዊ ባደርገውስ እኔ አሁን አመታዊ ገቢያችሁ ወርሃዊ አድርጉት ያልኳችሁ አይደለም እናንተ ፍላጎት እናንተ ነው የምታውቁት ግን እምላችሁ ያለሁ what do you want like እንደዚህ ነው ህልም የምታስበው ህልም ስታስቡ ግን ማን ይመጣል አባባ ፓራዳይም ይመጣል እዚህ ክላስ ያላችሁ አባባ ፓራዳይም ብዙ ብቅ አይልም መቼ ነው የሚመጡ ጋሼ አዎ ቤት ይመጣሉ ወይ ደሞ መች ነገ ጧት ይመጣሉ ነገ ጧት ካልመጡ መች ይመጣሉ ይሲ እዚ ክላስ ው አቃጥ ይያለው ቀይ ወረቀት አረንጓዴ ወረቀት መጻፍ ጀምራለው ው ብላችሁ ስትሄዱ አይመጣም መች ነው የሚመጣው የሆነ ሰዓትም ይመርጣው አለ የሆነ ያሰባችሁት ነገር አይሳካም የሆነ ያመናችሁት ሰው ይጠፋል የሆነ ያደረጋችሁት ነገር አይሳካም የሆነ ይሆናል ብላችሁ እርግጠኛ የሆናችሁበት ነገር ይፈርሳል የሆነ ነገር ያያችሁ ሲወድቅ ሲፈርታ ያላችሁ something happens ከዛ ይመጣል አባባ ሰበኛ ምን ይላል እኔ እኮ ብዬ ነበር እዛ አንድ ወር ስልጠና ወስደሽ ልትቀየሪ ዝም ብለሽ ከምርጫ በኋላ ቆብ ተደርጊ አሪፍ ነበር አንዱን ይታወቅ ነበር ሰዓት ይመርጣል ሰበኛ መች እንደሚወራ ያቃል ዝም ብላ ያወራ እንደሌላ ሰው ዝም ብላ ያወራ ሰዓት ይመርጣል የምትዳከምበት ሰዓት ይፈልጋል ው ያላችሁ ያጨበጨባችሁ አይመጣላችሁ ኦሆ አሁን እሳቱ ይቀዝቅዝለት ነው የሚለው ምክንያቱም ሰበኛ የማይወደው ለውጥ ነው 2 ሰዓት መነሳት ከለመደ 11 ሰዓት መነሳት የምትባል ሐሳብ ስለማይወደት እሷን ለማጥፋት ነው የሚታገለው ድህነት ከለመደ የሀብት መንገድ ስታመጡ have you have to hasab desi lewalko 11 saat menesatu desi lewalko gin yelemedo michot yelemedo gwadenya yelemedo facebook magorger liata ayfelg 11 saat menesat kejemerk 2 saat sebenya tefa malatno metfat ayfelg selezi ikerakera
ከሚከራከረው አንዱ ምን እንደሚለው ኢትስ ኖት ሎጂካል ነው የሚላቸው። አሁንም እያላችሁ ሊሆን ይችላል ከመውጣታችሁ በፊት እዚህ ጋር አዎ ስልጠናው አሪፍ ነው እኔ ከ10 ሺህ ወደ 20 ሺህ መሄድ ይችላል ግን ይሄ 120 ሺህ ወር የሚሉት ነገር የማይሆን ነገር ነው ይላል። ኢትስ ኖት ሎጂካል ይላል አይደለ? ፓራዳይም ማህየም ከሆነ ሎጂኩ ትንሽ ነው። ፓራዳይም ምሁር ከሆነ ሎጂኩ ሰፊ ነው። ፓራዳይም የማይወደው ነገር ካለ ለውጥ ነው። ፖዚቲቭ ፓራዳይም ከሆነ ኔጌቲቭ አይወድም። ኔጌቲቭ ፓራዳይም ከሆነ ፖዚቲቭ አይወድም። የሁለት ሰዓት ፓራዳይም የ11 ሰዓት ፓራዳይም አይወድም። ሁለት ሰዓት መነሳት የለመደ ፓራዳይም 11 ሰዓት የሚነሳ ልማድ አይፈልግም። የ5000 ፓራዳይም 100000 አይወድም። ስለዚህ ምን ይላል? ኢትስ ኖት ሎጂካል። በአመትም አገኘው በወር ላገኘው ምን ተፈጠረ ነው የሚለው። ኢትስ ኖት ሎጂካል። ዌል ሌትስ ቶክ አባውት ሎጂክ አሁን። ምክንያቱ ይጠይቃቸዋል። ቤት ስትሄዱ ህልማችሁ ስታስቀምጡ፣ ፓራዳይማችሁ ስታስቀምጡ አባባ ፓራዳይም ብቅ ይላልና ኢትስ ኖት ሎጂካል ይላቸዋል። ሶ ዊ ጋት ቶክ አባውት ሎጂክ። የተወሰነ ጊዜ መሬት ምናት ብለን ነው የምናስበው የነበረ የሰው ልጆች፣ ጠፍጣፋ ናት ብለን ነው የምናስበው የነበር አይደል? ክብ መሆን አላወቅንም ነበር። ልጆች ያላችሁ እናንተም መሬት ስታዩት ምን ነው የምትመስለን የነበረ? ጠፍጣፋ። ጠፍጣፋ ማለት ምን ማለት ነው? ልክ እንደዚህ መጽሐፍ፣ ልክ እንደዚህ መጽሐፍ ፍላት ነው የሚመስለን። እንደ ኳስ ክብ መሆና አናቅም። ስለዚህ የሰው ልጆች ጫፍ ከሄድን እንወድቃለን የሚል ሐሳብ ነበረ። አሁንም ማለት ነው እናቀዋለን አይደል? መሬት ጠፍጣፋ እንዳልሆነች ክብ እንደሆነች እናቀዋለን። ግን ምን ሊመስለን ይችላል? ይሄኛው ፍላት ሆኖ ስናየው ሙሉ መሬት ምን የሆነችን ሊመስለን ይችላል? ጠፍጣፋ። እዚህ ጋር እንስሳዎቹ ይታያቸዋል? የሆነ ቦታ ይወድቃሉ። የት ነው ያሉ እንስሳዎቹ? እዚህ ጋር ይታያቸዋል? እዚህ ጋር ይታያቸዋል? የመሬት ጫፍ ደርሶ ምን የሆኑ ናቸው? የወደቁ። ወንዙ ይታያቸዋል? የመሬት ጫፍ ደርሶ ምን የሆነ ነው? የፈሰ። መሬት ማለት ምን ማለት ናት? ክብ ናት። ግራቪቲ ነው የሚስበን እንጂ እንደዚህ ፍላት የሆነ መሬት አይደለም። እንደዚህ ቁጭ ያለው አሁን ይሄ ሲባልና ሲደረግ የተለያየ ነው። ለምሳሌ ለምሳሌ ና ወደዚህ በስት ፊትነስ ሞዴል ቤስ ቁጭ በል አንዴ። እሱ ማንኛውም ሰው የሚመስለው እንዴት ብሎ ቁጭ እንዳለ ነው፣ እንደዚህ። ኢን ፕራክቲስ ግን እንዴት ነው ቁጭ ብሎት ያለ? አንዴ ተነሳው። ኢን ፕራክቲስ ግን ዓለም ጠፍጣፋ ስላልሆነች ክብ ስለሆነች እንዴት ነው ቁጭ ብሎ ያለው? አፍሪካ ናት እቺ አይደል? አፍሪካ ደግሞ ወደ ጎን ናት ያለችው። ስለዚህ እንዴት ነው ተቀምጦ ያለው ወንበሩ? ኢን ሪያሊቲ ከዩኒቨርስ ወጥተን ካየ ነው። አሁን ሁላችሁም እዚህ ጋር ወንበር ቁጭ ብላችሁ ያላችሁ እንደዚህ ነው ወይስ እንደዚህ? ደቡብ አፍሪካ ቢሆን ደግሞ እንደዚህ ይጋረ። ሎጂክ ሎጂክ በአይናችን የምናየው በጆሮአችን የምናዳምጠውና በእጃችን የምንጨብጠው ነው። በአይናችን አላየንም ማለት እውነት አይደለም ማለት አይደለም። ሎጂክ ኢዝ ጀስት እንደ እንስሳ ስናስብ ብቻ ነው አሁን ያለው ሎጂክ። ስለዚህ አሁን ወርሃዊ ገቢሽ አገኘሽ ማለት ለዘላለም ወርሃዊ ገቢሽ ብቻ እያገኘሽ ትሄጃለሽ ማለት አይደለም። አላየሽው ማለት የለም ማለት you got to think like a scientist። አሁን የምናወራው ያለ በጣም ትንሽ ነው፣ ትልቅ እንዳይመስላችሁ። አመታዊ ገቢህን ወርሃዊ ማድረግ ከ10000 ወደ 100000 መሄድ፣ ከ100000 ወደ 1 ሚሊዮን መሄድ is very silly and minor። ግን አልተማርነው ትምህርት ቤት አላስተማረንም። አባታችን እናታችን አላስተማሩንም። ከዚህ በፊት አልተማርነውም ማለት አሁን መማር መጀመር አንችልም ማለት አይደለም።